ይህ የጦርነት እሳት የሚነድበት ብዙ ሕይወት የሚወድቅበት የእስራኤልና የጋዛ አዋሳኝ ምድር በጦር ሮኬቶች ከመታረስ ከመደርመሱ በፊት የደስታ ዘፈን ይዘፈንበት የሰላም ንፋስ ይነፍስበት ነበር በዚህች የቅዳሜ ንጋት በዛ አሸዋማ መሬት አየርና ምድሩ ሰላም ነበር ድንገት ግን በሺዎች የሚቆጠሩ የሐማስ ሮኬቶች ከሰማይ ዘነቡ ሐማስ በባህርና በምድር በሽቦና በሰንሰለቶች ትብብር የታጠረውን አጥር በታንክና በዶዘ ዘር እየጣሰ እያረሰ ገባ ሰማይ ምድሩ ተደበላለቀ በእስራኤል በግብፅና በሜዲትራኒያን ባህር መካከል 41 ኪሎ ሜትር እና 10 ኪሎ ሜትር ስፋት ያለውን ከባቢ የሚያስተዳድረው የፍልስጤም ታጣቂ ቡድን ሐማስ አሁን ከእስራኤል ጋር የቀለጠ ጦርነት ውስጥ ገብተዋል ከሁለቱም ወገን እስካሁን የሟቾች ቁጥር መቶዎችን እየተሻገረ በሺዎች ሊቆጠር እየተቃረበ ነው እዚህ ላይ ጥያቄ በምድራችን ላይ አሉ ከሚባሉት የስለላና የደህንነት መረጃ ተቋማት መካከል የሆነው የእስራኤል የስለላና የደህንነት መዋቅር እንዴት ተቀደመ ሐማስ በአየር በባህርና በምድር ይህንን ጥቃት ሲያቀነባብር እንዴት ከሞሳድ አይን ወይም የሀገር ውስጥ ደህንነት ከሚመለከተው ከሽን ቤት አይን ተሰወረ የቀድሞው የአሜሪካ ማዕከላዊ ስለላ ቢሮ ና የመከላከያ ቢሮ ፔንታጎን ቺፎፍ ስታፍ ጀረሚ ባሽ በእርግጥ የሐማስ ሰዎች ወደ መታጠቢያና ወደ ሳሎም ቤታቸው ሲረማመዱ እንኳን እንደ እጃቸው መዳፍ ለሚያውቁት የእስራኤል ለእስራኤል የስለላ ሰዎች ያየነው ሁሉ ግሩም ነው ይላሉ ይ እስራኤል ከ2005 ጀምሮ በጋዛ አልነበረችም ነገር ግን እስራኤል በጋዛ የሚደረገውን ሁሉ በተለየ መልኩ ክትትል ስታደርግ ነበር የሰውና ውስብስብ የመረጃ አሰራርንም በመጠቀም ሐማስን እስራኤል ትከታተልም ነበር አሁን የምናየው ሐማስ በጣም የተለየና ውስብስብ የመረጃ ልውውጥን በመጠቀም የእስራኤልን ወታደራዊ መረጃ ግኝት መስመር አዛቷል ማለት ነው ብሔራዊ ደህንነትና የስለላ ባለሙያው ጆን ብሬናን ደግሞ ሐማስ የፈጸመው ጥቃት እንዲሁ እንደ እንግዳ አደራሽ የሚሆን አይደለምና የአስመጥር የስለላ ተቋም ይህንን ሁሉ አለማየቱ ተቋሙ ላይ ጥያቄ ሊያስነሳ የሚችል ነው ይላሉ የመካከለኛው ምስራቅን መልካ ፖለቲካ ከቀየሩት መካከል የሆነው የዩም ኪፐር ጦርነት ከሆነ ባሳለፍነው ሳምንት 50 ዓመታት ሞላው ደግሞ ሌላ እስራኤል በዶናልድ ትራምፕ የመሬነት ዘመን ያስጀመረችው የአብርሃም አኮርድ የሰላም ስምምነት ፍሬ ሊያፈራ እየመሰለ ያለበት ወቅት ነው ነጥቦችን ገጣጥሞ ማንበብ የፖለቲካ ሳይንስ ሀሆ ሆነ ይቆጠራልና አሁን በጋዛ ሰርጥና በእስራኤል አዋሳኝ የሆነውን ብንገጣጥም ልናነብ የምንችለው የጂኦ ፖለቲካና የአጋርነት ሰልፍ ትንቅንቅ አለ የብዙ አገራት ከሁለቱም ጎራ ሰልፋቸውን እያስተካከሉ መሆናቸው ደግሞ የስዕሉ ሌላ ቀለም ነው አሜሪካ በጆ ባይደን በኩል አጋርነቴ እንደ አድማስ አለት የጸና ነው ብላለች እስራኤል ራሷንና ህዝቦቿን የመከላከል መብት አላት አራት ነጥብ ለሽብር ጥቃት ማንኛ ነጥብ አያስፈልግም የአሜሪካ አስተዳደር ለእስራኤል ያለው ድጋፍ የማይናወጽና እንደ አለት የጸና ነው ቢንያሚን ኔተንያሁ የተጀመረው ጦርነት ሐማስን ዋጋ የሚያስከፍለው ነው እስራኤልም ታሸንፋለች አሉ ሐማስ በጭካን የተሞላና የከፋ ጦርነት ቀስቅሷል እኛ ጦርነቱን እናሸንፋለን የጦርነቱ ዋጋ ግን ከባድና ለመቋቋም የሚከብድ ነው በሐማስ በኩል ደግሞ ከወታደራዊ ቡድኑ መሪዎች መካከል እንደሆኑ የተነገረላቸው እስማኤል ሐናንያን ጦርነቱ የእኛ ብቻ አይደለም ብለዋል ይህ ጦርነት የፍልስጤሞች ወይም የጋዛ ጦርነት ብቻ ሳይሆን የአረብ ህዝቦች ሁሉ ጦርነት ነው ይህ ፍልሚያ ለኢየሩሳሌም ለኢየሩሳሌምና ለአላቅሳ የሚደረግ ትግል ነው አሁን በመካከለኛው ምስራቅ እየሆነ ያለው ከሁለቱም ወገኖች ባለፈ የዓለምን አይንና ጆሮ ልብና ህሊና የሚስብ ነው ቀጣዩ የሚሆነው ደግሞ ከዚህ በባሰ አለም የሚጠብቀው የጂኦፖለቲካ ሁነት ነው